منّا وبابا بابا يلبن على هدي منّا وتنك تب يلبن على هدي فتاري من دسو لطلعني نوندي فتاري من دسو لطلعني نوندي زندرو سنتاس مالك باب عليك فعلا انتي هلو انتي لو متاو يا دمو يمسل يا لاتاو كدرو قودا فلو منو زندرو نالو كاكي انجتي وسبسب يهودي قادرو كاكن فتاري من دسو لطلعني نوندي فتاري من دسو لطلعني نوندي اسلم تسكتلو بصوت سيابر Get the leg, get the leg.
በደኝ መና የሄቲላቲላ የህወቴን ተክ የኑሮዬን ጥላ ዋልታው ሳይሰበር ማገሩ ሳይላላ እስቲ ላጠባብቀው የጎኔን ከለላ ተክ የአንጀት የውስብስብ የሆዴ ቋጠሮ ከከን አልፈታም አለኝ ጭራሹን ውሏዶ ከከን የባሰ መጣ ካምናው የዘንድሮ ከከን የባሰ መጣ ካምናው የዘንድሮ ከከን የባሰ መጣ ካምናው የዘንድሮ ከከን እየባሰ መጣ ካምናው የዘንድሮ ነብዩ አጀብ ነሽ ታገር ቀጣል ነው የሚባለው እንደዛ የሚባል ታውቂያለሽ እንደሱ አይነት ነው መቼም በጣም በጣም ፓወርፉል የሆነ ዜማ ነው ምርጫሽ የማይጠበቅ ነው የወንድ ዘፈን ነው አይደለ የተፈራ ነገር እና የወንድና የሴት ድምጽ የተለያየ ነው እዛ ጋር የተሰራው ስራ ለወንድ ተብሎ የተሰራ ቅንብር ነው ዜማው ድርሰቱ ሁሉ እንደዛ ነው አንቺ ወደ ራስሽ አዳፕት አርገሽ እንደዚህ አይነት ጉልበተኛ ድምጽ አውጥተሽ ደሞ በጣም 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 ልዩ ነው እጅጋየው ልበልሻ ብዙ አየው ነው ዘምሽ በርግጥ አቃለ በጣም ቆንጆ ነው አንድ ሁለት ነገር ዝም ብዬ ተሰማኝ ነገር እንትኑ ይሄ ምን ነው ባባባባ የሚለው የመጀመሪያው ቅጽ የማንጎራ እንጉርጉሮ ቁርጥ ቁርጥ ይሄ ማለት እንትን አለው የመጀመሪያ ፍሬዝ ፍሬዞቹ ሲያልቁ ድንገት ቁርጥ ይሄ ማለትና ግን እህህታው ቀጣይ ስለሆነ አንቺ ሜማንጎራጎር ደሞ ችግል ስለሌለብሽ እንትን ባታሳርፊው ደና በጣም ሊይዝ ይችላል ነው እንደሆነ የሚል ተሰምቶኛል ማስዋብ በጣም ሲወጣ ኦክታቭ ላይ ያሉት የማስዋብ አለሽ አቅም ግን አንዳንዴ እሱን ሰውየውን ስቲክ አርገሽ የማዳመጥ ነገር ስቲላ መሃል መሃል ላይ የሚመጣ ይመስለኛልና በጣም የሚገርም ነው በጣም በጣም ጥሩ ነው እንዴት አባቴ ጋር እንደማረግሽ አላቅም አንድ ሺ መስጠት ደሞ ሰው ያሰንፋል ተብሏል 999 አመሰግናለሁ ዙሩን የሚመስሉ የውጤት አሰጣጦች እየሰማን ነው ይሄም አንዱ የሚያዝናና ነው ምን ያክል እንግዲህ በደም ቤታሹ ስራዎች እየመጡ ስለመሆናቸው የሚመሰክር ነው ግን ደግሞ ነገሮች ተለዋዋጭ ሊሆኑ ይችላሉ እርስ በርስ ያለው ፍልሚያ ትንቅንቅ ምን ይዞ ይመጣል መጨረሻ ላይ አናቅም ስለዚህ እስከ ፕሮግራማችን ፍጻሜ ድረስ እነኚህን ችሎታዎች ያጣጣምን ድምጽ እየሰጠን አስተያየት እየሰማን ውጤት ይፋ እየተደረገ እንቀጥላለን ዝናሽ ምን ትያለሽ እኔ የምለው ጥሩ ሙዚቃ ኩልል ያለ ግጥም የተረጋጋ የማይጨንቅ አቀራረብ ስላየው 999 ሰጥሻለሁ ሰራዊት በጣም አሪፍ ነው ብዙአየው ብዙአየው ድምጻዊ እንደሆነች በደንብ ማረጋገጥ ይችላል እንግዲህ ዛሬ ተፈራ ነጋሽን የተጫወተሽው እኔ የተፈራ ነጋሽን መጫወትሽ ጥሩ ነው ዘፈኑም ጥሩ ነው ግን ምርጫሽ ላይ ብዙ ደስተኛ አይደለሁም የእውነት ለመናገር ሌላ ሲጀመር ራሱ በጣም ሙዚቃው ስለተኛ ነው መሰለኝ ምን ነው ባባ የሚለው ድንግጥ ያደረገኝ የሆነ እንትን ብሎ ነው የገባው ያንቺ ድምጽ በጣም ጉልበተኛ ነው እሱ አካባቢ ትንሽ እንትን ብሎኛል ግን ያው የመጣሽበት መንገድ አሪፍ ነው ለዚህኛው ፐርፎርማንስ ግን እኔ ትንሽ ምርጫሽ ላይ ቀርብሎኛል 900 ነው መሰጥሽ በመጨረሻም ሰርጸ ብዙአየው በጣም በጣም ጥሩ ፐርፎርማንስ ነው የዛሬው ቆንጆ ነው በጣም የባለፈው ዘፈን ኤክስቴንሽን ነው ማለት ይቻላል የሱ ቅኝት ላይ ያለ ነው ይሄም
بتمساساي باند كنيت يتسرو سراوش ناتشو من البات بهون بلاشم ليهون يشلال كلم دند زينت نغروج يتاوكالونا ترو نو باغاتامي يزيما فورمون زم بلن بنايو اندي اين زيماوچ ابرن من نازيماچو اينت ادلو كاقماچن بلاي اندهونو سب كونشساچن ياوكنا زم ياسبلونا لاوقو انا زم بلن ابرن نادامتالن انجي ابرن من نازيمو اينت زيما ايدلم سلازي عندو يدم ساينت ملكيام چمر نو ترو نو بتام كونجو فلاغوت نو ياسايشو يلمد نغرم بدن بايچالو بتام ترو نغر علش چوك يالا دمس نو كونجو نو اهون انغدي تنش تنش متارم ያለባቸውን ነገሮች ደሞ እናንሳ አንደኛው ቃና ነው ቃና ወይም ላሂይ ወይም ለዛ ቲምበር ምንለው ነገር ስራ ይፈልጋል በጣም ድምጹ ልክ ሆኖ የመውጣቱን ያክል ሂሳቡ ላይ ሳይሆን ውበቱ ላይ ማስዋብ ላይ ፔይንቲንጉ ላይ የሚቀባው ቀለም ላይ በደንብ በደንብ ጥራት ይጠይቃል ውበቱን በደንብ እየቀዱ መስማት ራስን ማዳመጥ ይጠይቃል ይመጣል ደሞ እንደዚህ አይነት ነገሮች በባዶ ቦታ ላይ በመጫወት በተለይ ደግሞ ከማይክሮፎን ውጪ ባሉ ልምምዶች ቲምበር ማምጣት ይቻላል ማይክሮፎን ያሳመረ ስለሚያሰማን ራሳችን እንጥሩ ይመስለናል ደረቅ ቦታዎች ላይ መጫወት ኢኩዌል ያላቸው ቦታዎች ላይ መጫወት ውበት ለመስራት በጣም ይረዳል እሱን በደንብ ያሰብሽበት ቢሆን መለካት ጩኸት በጣም እንዳይበዛ ዳይናሚክስ የሚባለው ነገር በጣም ኢምፖርታንት ነው ሙዚቃን ሙዚቃ የሚያረጋው የቶኑ ኢቭን ንግግር ላይ ዳይናሚክስ የማይችል ሰው ሰርችቶና አናዳምጠው ሲናገር ትንሽ የሚናገርበት ቃና ኢንቴንሲቲው በደንብ የተመጠነ መሆን መቻል አለበትና እሱን ቃና ላይ በጣም ስራ ቢሰራ ሁለተኛው ቅላጼ ነው አሁን መደበኛው መስመር ዋናው ላይን ዜማው ላይ ምንም ከቀኝት የመውጣት ነገር የለም ጥሩ ነው ችግሩ ያለው ቅላጼዎቹ ላይ ነው ቅላጼዎቹ በአፍታም ይሄዱ ፈጣን ናቸው ቅጽበታዊ ናቸው ግን እነሱም የአፖጃቱራ ወይም ሞርደንት ወይም ኦርናመንት ምንላቸው ቦታቸው ትክክል መለካት መቻል አለበት አይምሮሽ ነው መለካት የሚችለው ቅጽበት ይመስላሉ ግን አዳልቶ ሌላ ነገር ውስጥ ከተው ያልፋሉ ስለዚህ እነሱ መንሸራተቶች እንዳይኖሩ በደንብ ቅላጼዎች ላይ እርግጠኛ ኖቶችን መጠቀምሽን ማረጋጋት ይሄን ደግሞ የሚሰሙሽን ሰዎች ሙዚቀኞች ባለሙያዎችን እየጠየቁንት ማለት ነው በተረፈ በጣም በጣም ጥሩ የመጣሽ ነው በዚሁ እንድትከጥይ ነው እኔ መመኝልሽ 995